ኦፊሻል የሚሰሙ ከሆነ ከዛው ፕሮግራሙ ሄድ ሰዓት ስለምንጠቀም ያህል ወደ እሱ ሄዳለ። እሺ፣ ጤና ይስጥልኝ። እንደምን አላችሁ? እንደምን ዋላችሁ? ባላችሁበት ቦታ ሰላምታ ይድረሳችሁ። ስሜ ድባባ ተስፋ ይባላለሁ። ለዚህ ቴሌግራም ቻናል ወይም ለሆፕ ፎር ኦል ኢትዮጵያ አዲስ አይደለሁም። በጽኑ የማምንበት ነገር ነው። ህጻናት ላይ የሚሰራ ትውልድ ላይ የሚሰራ ስለሆነ ብዙ ጊዜ እንግዲህ ከምችላት ትንሽ መዋጮ ለማዋጣት እየሞከርኩ ነው፣ በተገኘው አጋጣሚ ማለት ነው። ለወደፊትም እንደዚሁ እቀጥልበታለሁ። ዛሬ የማቀርብላችሁ ኮሚኒኬሽን መግባቢያ ይመስለኛል። ኮሚኒኬሽን ወይም መግባባት፣ አግባቦት፣ መግባባት፣ መግባቢያ እነዚህ ሁሉ ይገልጹታል የሚል ግንዛቤ ነው ያለኝ። እኔ ብዙ ጊዜ እውቀት ሳይሆን ግንዛቤ ነው ማስጨበጥ የሚሞክረው። ብዙ ነገር ልታውቁ ትችላላችሁ። ለምሳሌ መግባባት፣ አግባቦት፣ መግባቢያ ኮንሰፕቱን ሁሉም ሰው ያውቋል። በአማርኛ የምናገር ሰው ማለት ነው። በአማርኛ ኮሚኒኬሽን ደግሞ በእንግሊዝኛ የሚያወራ ሰው ወይም መስማት የሚችል ሰው ኮሚኒኬሽን ያውቃል። በሌላም ቋንቋ እንደዚሁ። ነገር ግን ግንዛቤ ለየት ያለ ነገር የሚሰጠን ይሆናል። ግንዛቤ ማለት አንድ ሰው ቁጭ ብሎ በደንብ መርምሮ ፈትሾ ጥናት አካሂዶ ያገኘውን ግንዛቤ ማስጨበጥ ማለት ነው። ስለዚህ ግንዛቤና እውቀት መካከል ያለውን ልዩነት ልገልጽላችሁ ብዬ ነው። ናቲ ከሰላሳ እስከ አርባ ደቂቃ ብቻ ነው የማቀርበው። ከአንድ ሰዓት በላይ አልቆይም። ሌላ ፕሮግራም ብዙ ነገሮች ስላሉ መንፈሳዊ ጉዳይ ፈጣሪም ጋር እንደዚሁ ለስጋ ብቻ ሳይሆን በእንትንም ያስፈልጋል እና ልክ 35 ደቂቃ ወይም 40 ደቂቃ ሲሆን እንትን በል አሁን ለሰባት ከአስር ይላል እኔ ጋር፣ እናንተ ጋር ዘጠኝ ከአስር ይሆናል እና ለአስር ሀያ ጉዳይ ሲሆን ማለት ነው። እሺ ናቲ ሰምተኛል? እሺ ፕሮፌሰር፣ ችግር የለም። ሲደርስ እንግዲህ ማሳወቅ ይሆናል። መቀጠል ይቻላል ፕሮፌሰር። እሺ፣ እግዚአብሔር ይባርክህ። እንግዲህ ወገኖቼ፣ ወንድሞቼ እና እህቶቼ ኮሚኒኬሽን ግንዛቤ እንግዲህ እንደነገርኳችሁ ግንዛቤ እና እውቀት የተለያየ ነገር ነው። አንድ ኮንሰፕት ብዙ ሰው ያውቋል። ግንዛቤ ግን ትንሽ ጥረት ይጠይቃል እና በእኔ ጥረት ይሄ ኮንሰፕት ራሱ ኮሚኒኬሽን የሚለው በእንግሊዝኛው በአስራ ስምንት መንገድ መግለጽ ይቻላል። ከነዚህ ውስጥ ጥቂቱን ነው የምነግራችሁ። ኮሚኒኬሽን ማለት ኮኔክሽን ሊሆን ይችላል፣ ኢንተርኮርስ ሊሆን ይችላል፣ ኮንቨርሴሽን ሊሆን ይችላል፣ ሜሴጅ ሊሆን ይችላል፣ ትራንስሚሽን ሊሆን ይችላል። እንደዛ እያለ ይቀጥላል። በአስራ ስምንት መንገድ መግለጽ ይቻላል። ይሄ ነው እንግዲህ ግንዛቤ ማለት እና ይሄ ኮሚኒኬሽን ወይም መግባቢያ ወይም አግባቦት ወይም መግባባት ምንድን ነው የምለው ላይ አተኩራለሁ። ምን አይነት መንገዶች አሉ የምሉት አይነቶቹ፣ ታይፖሎጂ ኦፍ ኮሚኒኬሽን፣ አስፈላጊነቱ ኢምፖርታንስ ኦፍ ኮሚኒኬሽን፣ ሃው ዊ ካን ዲቨሎፕ ኮሚኒኬሽን ስኪል how we become an effective communicators,
ለነዚህ ጥያቄዎች ቀለል አድርጌ መጠን አድርጌ በሚገባን ቋንቋ ገልጽላችኋለሁ። ይሄ ኮሙኒኬሽን ወይም መግባቢያ ወይም መግባባት ወይም አግባቦት ሁለት ነገርን ይይዛል። አንደኛው የምንግባባው በምን መንገድ ነው የምለው ነው። ምን አይነት መንገዶች ዘዴዎች አሉ? ሁለተኛው የምንግባባው የምንለዋወጠው መልእክት ወይም ሜሴጅ የሚለው ነው። በእንግሊዝኛው ሜሴጅ በእኛ ቋንቋ መልእክት ለእርስ በርስ ስናስተላልፍ ይህ መልእክት በምን በምን ዘዴዎች የሚሉት ሁለት ትዊንስ ወይም ቱ ፕሮንግድ ይባላል። እንደ ባላ አድርጋችሁ ውሰዱት። ሁለታችሁን ሁለት ጣት እንደዚህ አድርጉና ይሁት። አንደኛው ላይ ሜሴጅ አስቀምጡ፣ ሌላኛው ሜተድን አስቀምጡ። በምን ሜተድ በምን ዘዴ የሚለው እና ይሄ መልእክት ስንለዋወጥ በዚህ ጉዳይ ላይ ነው። እንግዲህ ይሄንን መለዋወጣችን ብቻ ሳይሆን ወሳኙ ከአዋቂዎች ወይም በዚህ ጉዳይ ኤክስፐርቲስ ከተጨበጠ ወይም እንደዚህ በዚህ አይን በምን አይን እናየዋለን ብለን ስናየው አሁን ሁሉም ሰው ኮሙኒኬት ወይም መልእክት ይለዋወጣል በየቀኑ። እና በዚህ ጊዜ እባክህን እንትን ማይክህን ዝጋው። አንድ ሰው ማይክ ከፍቶ እንትን እያለ ነው። ይቅርታ ፕሮፌሰር፣ እኔ ማኔጅ አድርጓለሁ። ይቅርታ መቀጠል ይቻላል? እዚህ ውስጥ ያላችሁ ማይክ ድንገት የተከፈተባችሁ በመዝጋት ተባበሩ። ከዛ ውጭ ደግሞ ኢንተራፕት የምታደርጉንም ጀስት ቤቱ ሌክቸር እንደዚህም ስልጠናዎችን የተለያየ የምንወስድበት ስለሆነ ፕሊስ ይህን ነገር ጀስት ዲሲፕሊን ብሊዝ አሪፍ ኖራለሁ። ቴንክ ፕሮፌሰር፣ መቀጠል ይቻላል? ጌታቸው፣ አሁንም ማይክ ተከፍቷል። ምናልባት ዝጋው፣ ካልሆነ እኛም እንዘጋዋለን። ቴንክ ዩ። አይ ሳትጠይቅ ዝጋው። ይሄ ትክክል አይደለም፣ ምክንያቱም ሀሳብ የሰው ሀሳብ ይበታተናል። እና እንግዲህ ይሄ ራሱ አንድ ነገር ነው የሚገልጽልን። አሁን ኮሚኒኬት እያደረገ ነው ይሄ ሰው፣ ማይክ የከፈተው ሰው የሆነ ነገር ዲሲፕሊን፣ ምን አይነት ዲሲፕሊን እንዳለው፣ ምን አይነት ሁኔታ ውስጥ እንዳለ። እንደዚህ ነው እንግዲህ ኮሚኒኬት የምናደርገው፣ ራሳችንን እናጋልጣለን። ሲሪየስ ነን አይደለንም? ኮሚኒኬሽን መልእክት መለዋወጡ ሳይሆን መልእክት ስንለዋወጥ የምንለዋወጥበት ዘዴዎች ይለያያል። እንዴት ቢባል አንዳንዶቻችን አስበንበት በደንብ አስተውለን ነው መልእክት የምንለዋወጠው። አንዳንዶቻችን ደግሞ እንደመጣልን ነው መልእክት የምንለዋወጠው። ያልታሰበበት ሳያስተውሉ የምንለዋወጥ መልእክት ችግር ይፈጥርብናል። እንዴት? ከእድገት ደረጃችንን ክብራችንን ያጎድልብናል። ስለዚህ ነው ይሄን ኮሚኒኬሽን ስኪል ማስተር ማድረግ የሚያስፈልግ። ለክብራችን፣ ለህይወታችን፣ ለእድገታችን፣ ለመተባበራችን፣ ላለመተባበራችን፣ ለመተጋገዛችን፣ ላለመተጋገዛችን፣ ለመረዳዳት፣ ላለመረዳዳት ወሳኝ ነው ማለት። It's not only what you do that matters, how you do also matters ይባላል። It's not only what you say, how you say it ይባላል በኮሙኒኬሽን ኤክስፐርቶች ቋንቋ።
communicate with cha madregu sahon endet yemlo ahon bizu sow behiwot ust wudqat yemiyagatman endet bemlo endet ennu endet communicate nedararag endet abron ennu endet nittagagaz endet betesab ennu yemlo በጣም ወሳኝ ነው ማለት መልእክታችን እንዴት ነው መልእክታችንን የምናቀነባብረው የምንለዋወጠው ማለት እና ኮሙኒኬሽን ዝም ብሎ በጥራዝ ነጠቅነት ደረጃ ቨርባል ነን ቨርባል ቦዲ ላንጉዌጅ ምናምን ይባላል እንዴ አይደለም ይሄ ፊሎሶፊካል ዲፕ የሆነ በጥበባዊ አይን سنملكتهو رقيق نو كوميونيكيشن اند ارت وسدوالو اند طبب وسدوالو اني يني غنزابي نو منغراچ مصاف لا ينبكو سايون اند ارت اند طبب ارجي نو موسدوني طببو كرياتيفيتي اسفلغا طبب زمبلو اي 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 متا ታስቦ ክሪኤቲቭሊ አንድ ሰው ስዕል ሲስል አንድን በአርት መንገድ በሙዚቃ ቢሆን በሙዚቃ መሳሪያ ቢሆን በዳንስ ቢሆን በድራማ ቢሆን በቲያትር ቢሆን በተለያየ ጉዳይ ሙቪ ቢሆን በፊልም ታስቦበት ተቀነባብሮ ኤዲት ተደርጎ በደንብ ታስቦበት ነው የሚቀርበው እኔ በቅርብ ጊዜ አንድን ሰው ያው አስቤበት ነው በቴክኒካል ጉዳይ እኔ ቴክኒካል ሰው አይደለሁም ሰነፍ ነኝ በኮምፒውተር ላይ ችሎታ የለኝም ብዙ ጊዜ ትንሽ ነገር አደርጋለሁ ኮምፒውተር ሳይንስ ዲግሪውን መማር ጀምሬ ሌላ ነገር ጊዜ ወስዶብኝ መቀጠል አልቻልኩምና በጣም ሰነፍ ነኝ በቴክኒክ የሚረዳኝ ሰው may god bless you enormously ቢየ ጻፍኩለት ቴክስት በዋትስአፕ ባክ ተው ስለ ኢሞሽን ተው ምንድነው ምናምን ብሎ ስድብ ተሳደበ ይሄ ሰው ሳስተውል ነው መልስ የሰጠኝ እኔ ኢሞሽን አልተናገርኩም ስድብ የሚባለው እዚህ ውስጥ ቃል የለም ቃላል እንግሊዘኛ ይመስለኝ ሁላችሁም ይገባችኋል May God bless you enormously no alkut emotionally no sir your emotion yalkut maslot inde bekene yetesaddebe no way bulo sedeb lekkakebinyna ikirta ay ane men atafawo inde egzabere abisto ibarkeno yalkut biye malse sato o betam ikirta menamana ayachu እንግዲህ ሳስብበት ራሱን አጋለጥ እንዴ ትንሽ ማስተዋል እንግዲህ የሚያስፈልገው ምን ማለት ነው ኢሞሽን እንኳን እኔ ተሳስቼ ብጽፍ እንዴ ምን ማለት ነው መልእክት አልገባኝም ብሎ መጠየቅ ይገባው ነበር አስተዋይ እንደዛ ነው የሚያደርጉ ሳናስተውል አንዳንድ ጊዜ ራሳችንን ልቅ እናደርጋለን እናጋለ ቫልነራቢሊቲ ይባላል እና ለዚህ ነው ኮሙኒኬሽን ስኪል ማስተር ማድረግ ቀላል እንዳይመስላችሁ ወገኖች እንደነገርኳችሁ ማወቅና መገንዘብ የተለያየ ነገር ነው ግንዛቤ ማስተዋልን ጥንቃቄን ይጠይቃል ማሰብን ማሰላሰልን ይጠይቃል ኢንፎርሜሽን ምንድነው እንግዲህ አሁንኛ ኮሙኒኬት የምንደራረገው communicate mnadergo communication involves bengzenyao imparting conveying or exchanging of ideas knowledge information facts feelings opinions and values e ba agbabot ust hasaben uqeten endezu demo marrejan masrejan unetan የምሰማን ስሜት አስተሳሰባችን ወይም ደግሞ አስተያየት
من أستولوتشن بات أم تلك واجام من ساتون فاليو مبالون نو إكسينج من الدرارة بات الرز نتك إن الدرجة verbal and non-verbal written non-written body language من أمني بالان بمستوال بجن الزابي درجة ركك أدرجو سجن الزب جن إيه communication بك آلات بيتشا بسهو بيتشا بدمس بيتشا بأف بيتشا بسهونت انكسكاسي بيتشا وين بأرت نزي نگروش بيتشا سايخون يمن نادرگو نگر هلو communication نو يمن ازا درجة درشانو انديت بلاچو بتتأيقو اني عند شيف وين مگب يميابسل مگب يميساراسو ያላየውን የማያየውን ካስተመር ወይ አንድ ምግብ ቤት ሄዶ የሚመገበውን ምን አይነት ሼፍ እንደሆነ ኮሙኒኬት ያደርጋል እንዴት የምግቡ አሰራር የቅመማ ቅመሞች አጠነባበር ቴስቱ ጣዕሙ አቀራረቡ ብዙ ነገሮችን አንድ ሰው በአማርኛም በኦሮምኛም በእንግሊዝኛም በትግርኛም በምንም ቋንቋ ሳይናገር በሚሰራው ምግብ ኮሙኒኬት ያደርጋል እንዴ ምን አይነት ሼፍ ነው ይሄ what a wonderful chef እና ማኔጀር ጠርቶ ይሄን ምግብ ያበሰለ ኑ ብሎ ሲጠይቁ እኔ አጋጥሞኛል ሬስቶራንት ሰርቼ ስለማው ይሄን ምግብ የሰራ can you call the master chef who made this yeah who cooked this food አብሎ እኔ ራሴ በዚህ ጉዳይ ያየሁት እንትና እኔ በማየው ነገር ሁሉ ወደ ግንዛቤ ለውጣው ባልና ሚስት የተጋቡበትን 50ኛ አመት ሊያከብሩ ሬስቶራንታችን ይመጣል እና የተደረገላቸው መስተንግዶ የተደረገላቸው መስተንግዶ አቀባበሉ ጀምሮ እዛ ተጨማሪ ነገር በጣም ድንቅ ነገር ነውና ተጨማሪ ነገር ተደርጎ ቃላ ሳይገለጽ ምንም ሳይባል የተደረገው ሁሉ ኮሙኒኬት ተደርጓል ሲሪየስ ሆነን ነው የተቀበልናቸው ያስተናገድናቸው በጣም ነው ደስ ያላቸው እንባቸው ነው የመጣው ከዛ ወደ ምግቡ ደሞ ሲመጣ በጣም ሌላ ተጨማሪ ደስታ ፈጥሮላቸው ይሄ ምግብ የሰራ ሰው መምጣት አለበት አሉ እና እቅፍ አድርጎ ስሙ thank you ከልባቸው በጣም ትልቅ ቲፕ ደሞ ሰጥቶ ወደ ቤታቸው ሄዱት በጣም ከመጣም በላ exceedingly we are happy ነው ያሉት ትህትናችን ትንሽ ነገር ያደረግነው ነገር አቀማመጣቸው እዛ ላይ አንዳንድ ነገሮች ተጨማሪ ነገሮች ያደረግነው ኤስቴቲክ ይባላሉ በጣም ነው ደስ ያላችሁ የሬስቶራንቱ ባለቤት ልዩ ትዕዛዝ ነው የሰጠው 50ኛ አመት ስለሆነ እነዚህ ባልና ሚስት ዛሬ በጣም መደሰት አለባቸው ይሄ ለኛም ጥሩ ምሳሌ ነው ለወጣቶቹ በተለይ ታብሎ እኔ ደግሞ ማኔጅ አድርግ ነበር ሁኔታውን በጣም ራሴም እንግዲህ ካደኩበትም ባህል ያመጣሁት ደግነትን ጭመር አርገን በጣም ተደሰቱ እንግዲህ ይሄ ሼፍ ያቀነባበረው ይሄን ምግብ አንድ ቃል አልተናገረም ኮሙኒኬት መልእክት አስተላልፏል በጣም ደስ የሚል ልብ የሚነካ መልእክት አስተላልፏል ስለዚህ ለምሳሌ ፍቅርን እንዴት ነው መልእክት የምናስተላልፍ I love you ወድሻለሁ ወድሃለሁ ነው አይደለም አንድ ቃል ሳይናገር አንድ ሰው ፍቅሩን ለሚወዳት አገሩ ይሁን ምስቱ ይሁን እናትና አባቱን ይሁን ልጆቹን ይሁን
ለጓደኛ ይሁን ለማንም ሰው አንድ ቃል ሳይተነፍስ ፍቅሩን መግለጽ ይችላል ያም ኮሙኒኬሽን ምን ያክል እንደሚወድ ምን ያክል ዋጋ እንደሚሰጥ ፍቅር በቃላት በድምጽ በሙዚቃ መሳብ በምን ያለምንም ነገር በድርጊት ኮሙኒኬት ይደረግ ደግነትን ምን አይነት ዋጋ እንደሚሰጥ ምን አይነት ክብር እንደሚሰጥ ለሀገሩ ይሁን ለህዝቡ ይሁን ለቤተሰቡ ለጎረቤቶቹ ይሁን አንድ ሰው በቃል ሳይሆን በድርጊቱ አንድ እንደሃ ልጅ ያስተማረ ሰው ቃላት እየተነጋገረ አይደለም ድርጊት እያደረገ ነው ህይወት እየለወጠ ነው አንድ ዝም በወረረን ህፃን ልጅ መንገድ ላይ እየሄደ ያለ ሰው ቁጭ ብሎ ከኪሱ ወይ ቲሹ ወይ ማህረም አውጥቶ አፍንጫውን ጥርግ አድርጎ ውሃ ገዝቶ ጦናቄ ገዝቶ አብልቶ ቢያልፍ ቃላት አይደለም ይሄ በድርጊት ነው ኮሙኒኬት ያደረገ ስለዚህ ብዙ ነገር ያለ ቃላት ያለ ምንም ነገር በድርጊት ብቻም ኮሙኒኬት ማድረግ መደራረግ ይቻላል ማለት እንደነገርኳችሁ ይሄ ነገር ፎርማሊ ሲሆን ተጠንቀቀን ነው ማድረግ ያለብን ፎርማል ወይም ኮንቬንሽናል ይባላል ሌላው ነን ኮንቬንሽናል ወይም ኢንፎርማል ይባላል ከጓደኛ ጋር እየቀለን አንድ ጊዜ ተሳስተን ለትልቅ ሰው በጣም የተከበረ ሰው ምናከብረው ሰው ጓደኛ መስሎን እንደ ድሮ ቀልድ በንቀድድ ተቀደድን ማለት ነው ራሳችን አጋልጠናል ማለት እኩያ ከጓደኛ ጋር እንደምንለው ምንቀልደው ሁልጊዜ ጋና ስልክ ሃሎ ሳንል ካፋችን የሚቀድመን ቀድሞ የሚወጣ ቃል በጣም ትልቅ ሰው ምናከብረው በእድሜ የከበሩ ሰው ተሳስተን ስልካቸውን ነክተን ሰላም ሳንል ድምጽ ሳንሰማ እንደለመን ነው ቀዳዳ ብንጀምር ጉዳችን ፈላ ማለት ለዚህ ነው አስተዋይ ብዙ ጊዜ ማሰብ ያስፈልጋናል አንደበታችን ስንጽፍ ስንናገር በመናደርገው ነገር ጥንቃቄ ያስፈልጋል አርቲስት ብንሆን ጸሐፊ ብንሆን ተናጋሪ ብንሆን ብዙ ነገሮች የተለያየ ነገር ቢሆን ለምሳሌ ሬስቶራንት ውስጥ ምግብ ከዝንብ ጋር አንድ ሰው ቢያቀርብ ያ ምግብ ቤት በዛ ምክንያት እንግዲህ ያ ኤክስፒሪየንስ ያጋጠመው ሰው ሄዶ ረረረረረ እግዚአብሔር ይገስጸው እዛ ቦታ እንዳደርሱ ነው የሚለው ጥሩ ነገር ደሞ ያገኘ ሰው ጥሩ አቀባበል መስተንግዶ ያገኘ ሰው ደሞ ሄዶ አንድ ሳንቲም ተጨማሪ አድቨርታይዝመንት ሳንከፍል ሄዶ የአድቨርታይዝመንት ኤጀንት ይሆንልናል ማለት ስለዚህ ኮሙኒኬሽን ዝም ብሎ ቀላል ነገር ቀልድ ነገር እንዳይመስላችሁ ወንድሞችና እህቶች ማስተዋል ያስፈልገናል በስራ ዓለም ያላችሁ መልእክት ላስተላልፍላችሁ ለጆብ ወይም ስራ ስንፈልግ ቃለ መጠይቅ ለማድረግ ስንሄድ ወይ ኢንተርቪው ለማድረግ ስንሄድ በጣም ወሳኝ የሆኑ ነገሮች አሉ። ካለባበሳችን፣ ከአቋማችን፣ ከአረማመዳችን፣ ከንግግራችን ሁሉ እኛ ደግሞ እዛ ቦታ ሳንሄድ ሲቪ ወይም ደግሞ ስለኛ የሚገልጽ የላክ ነው ወረቀትም ቀድሞ እዛ ደርሷል እንዴት አድርገን ራሳችን እንደገለጽ ቃላት አጠቃቀም ችሎታችንን እንዴት አድርገን እንደገለጽ እንዳልገለጽንም ሁለት ነገሮች ናቸው የሚሄዱት
ባደረግነው ፕሮፋይላችንን سننናገር ያልሆነው ነገር መሆን ማስመሰል ውሸት ከድሚያችን በላይ የሆነ ኤክስፒሪንስ አለኝ ብትሉ አንድ አመት ልጅ ሆነ 10 አመት ኤክስፒሪንስ ነርሲንግ አለኝ ኤክስፒሪንስ ብትል ወይም ብቲ ሄቴ ወይም ወንድሜ እንዴ በስንት አመቱ ነው ነርሲንግ ተምሮ 10 አመት ኤክስፒሪንስ ያገኘው ይላል መጀመሪያ ወዲያውኑ ቀዶ ይጥሏል እና ኮሙኒኬሽን ዴሊኬት ኮምፕሌክስ ይሆነ በኮሙኒኬሽን ሶፊስቲኬትድ ይሆኑ የበሰሉ የበቁ ማስተር ያደረጉ ሰዎች በህይወታቸው ዘመን ውስጥ ትልቅ ተጨማሪ ነገር አለ መልኬ ጥሩ ባይሆን ምንም ገንዘብ ባይኖር የመናገር የመጻፍ የማቀነባበር ራስን የመግለጽ ፈልጥ ጥበብን ካዳበር የኔ መልክ ጉዳዩ አይደለም ያ መስራብ ምን አይነት ጂኒየስ ወገኖቼ እንደሞቼና እቶቼ ስለታችን ደግነታችን ማንነታችን ሰው ደም ምርመራ አድርጎ ወይ ሽንት ምርመራ አድርጎ አይለየው መግለጽ አለብን ምን አይነት ደግ መሆናችን ታማኝ መሆናችን በስራ ቦታ በንቀጠር ታማኝ አላፍነት መቀበል የምንችል አማና መቀበል የምንችል አማና የማና ጎድል መሆናችን አላፍነት የምንሰማን መሆናችን ደግ መሆናችን ሰዓት አይቶ መሮጥ ብቻ ሳይሆን ተጨማሪ መስጠትን የምናውቅ መሆናችን በሽንት ወይ በደም ምርመራ አይታወቅ ስለዚህ ይሄ በድርጊታችን ነው የሚገለጽ We communicate our generosity, our kindness, our responsibility, our management skill, our sociability, our teamwork ability. ስለዚ communication skill በህይወታችን ትልቅ ተጽዕኖ ይኖረዋል በእድገታችን ላይ እንደ ሀገር እንደ ህዝብ ደግሞ እንደ ኢትዮጵያውያን አብሮ ለመኖር ለመተባበር ለመተጋገዝ የሀገርን ጉዳይ አብረን ኃላፊነት ለመሸከም ለመተጋገዝ በሰላም አብረን ለመኖር ኮሙኒኬሽን ችሎታችን ወሳኝ ነው ወገኖች ኮሙኒኬት የምናደርገው በጥላቻ በሸፍት በተንኮል ነው ወይስ በደግነት በመተቃቀፍ በመተጋገዝ በመተሳሰብ ነው ወገኖች ድልድይ እየሰራን ነው ወይስ ግንብ እየሰራን አጥር የሚለየን ይህ ሁሉ ኮሙኒኬሽን ይባላል በኔ ጥበባዊ አመለካከት ምናደርገው ነገር ሁሉ መልእክት አለው ኮሙኒኬሽን ደግሞ መልእክት ምን ለዋወጥበት መንገድ ማለት ፊታችን ላይ ያለው ስማይል ወይም ፈካ ማለት ወይ ጎምዘዝ ወይም ጨምደድ ማለት ኮስተር ማለት እሱ ራሱ መልእክት ያስተላልፋል በማይሆን ቦታ የማይሆን ቀልድ ብንቀልድ በማይሆን ጊዜና ቦታ ሰው ጋር የማይሆን ቀልድ ብንቀልድ ያሳጣናል ያጋልጠናል ክብራችንን ያጎድላል እዚህ ነው ኮሙኒኬሽን ኢምፖርታንት ነው አርት ነው ጥበብ ነው ዊዝደም ፊሎሶፊካል ሚኒንግ አለው ፖለቲካል ሚኒንግ አለው ሶሺዮሎጂካል ሚኒንግ አለው ሳይኮሎጂካል ሚኒንግ አለው የተለያየ ሚኒንግ አለው ይቅርታ ይቅርታ አርጉልኝ ስለዚህ ኮሙኒኬሽን ይሄ አግባቦት ወይም መግባባት
በጣም አባክ አድርገን መያዝ ያስፈልገናል ወገኖች እና ተነግግራችን በያለው የድምጻችን መጠን ለምሳሌ በትልቅ ሆል ውስጥ ቀስ ብለንም ምናወራ ከሆነ ሁሉም ሰው መልእክታችን ላይ ሰማ ነው ማለት ወይም በትንሽ ሰዎች መካከል ኡኡ ብሎ እንደመጨው መናገር የድምጻችን ቶን ቃና መወሰን ማወቅ ያስፈልጋል በእጃችን በሰውነታችን በአካላችን የምንገልጻቸው ነገሮች ሁሉ ወገኖቼ ወሳኝ ናቸው ቦዲ ላንጉዌጅ ፌሻል ኤክስፕሬሽን ጌዝ ታች ዲስታንስ ርቀታችን ምን ያህል ርቀን በዚህ ውስጥ ወገኖቼ encoding or decoding የሚባል ነገር አለ communication እኔ መልእክት ስልክ encoding ይባላል ወይም encode ወይም code አድርጎ መላክ ማለት intentionally ሳይሆን እንደዛው ነው የሚታወቀው ነገር ግን የኔ መልእክት የሚቀበል ሰው ወይም message receiver decode ማድረግ አለበት በአግባቦት ጊዜ በኮሙኒኬሽን ጊዜ አንዱ ትልቁ ችግር ሊፈጥር የሚችል ሚስ ኢንተርፕሪቴሽን ይባላል። ሌላ ትርጉም መስጠት ማለት ነው። ቀድም እንደነገርኳችሁ may God bless you enormously አልኩት ሰው ስለ ኢሞሽን ተዋ ካንተ ምናምን ብሎ ስድብ ውስጥ እንደገባ ሰው ጓደኛ ማለት ነው። እኔ ተባረክ አብስቶ እግዚአብሔር ይባርክ ነው ያልኩት። አልሰደብኩትም አላዋረርኩትም ሳስተውል በደንብ ሳይገነዘብ በደንብ ሳይ ራሱን አጋለጠ እንደዛ እንዳትሆኑ ተጠንቀ ሚስ ኢንተርፕሪቴሽን ወይም ሚስ ኮሙኒኬሽን ይባላል ሶስት ወርቃማ ህግ የሚባሉት እነዚህ ማወቅ አለብን the three golden rules ይባላሉ the who the what and the how መጀመሪያው ከማን ጋር ነው communicate የምንደራረገው ምንድነው what የምለው ምንድነው communicate የምንደራረገው how የምለው እንዴት ነው በምለው ላይ በደንብ ማሰብና ማሰላሰል ያስፈልጋል ወገኖች ይሄ communication sender and receiver የሚባሉ ሁለት ወይ መካከል ነው የሚሆነው እነዚህ ብዙ መሆን ይችላል ምልኩት ብዙ መሆን ይችላል የሚቀበሉትም እንደዚሁ sender and receiver ባለ መካከሉ ላይ message መልእክት ማለት ወይም feedback ይኖራል በግሩፕ ተሰብስቦ ለፓርላማ ደብዳቤ መጻፍ ወይ petition መጻፍ ሊሆን ይችላል አቤቱታ ወይም ፓርላማው መልሶ ለኛ መልእክት ሊሰጥ ይችላል ሰራተኛ ተሰብስቦ ለማኔጀር ወይም ለማኔጅመንት ደብዳቤ ሊጽፍ ይችላል እነሱም መልስ ሊሰጡ ይችላሉ እንደ ተቋም እንደ ግለሰብ እንደ ህዝብ ወልጊዜ መልእክት እንለዋወጣለን ይሄ መልእክት የምንለዋወጠው በቃላት በድምጽ በሲምቦል በሆነ ነገር ብቻ ሳይሆን ወይ በሙዚቃ ብቻ ሳይሆን በሌላ መንገድ እንደነገርኳችሁ በአካላዊ እንቅስቃሴም በድርጊትም መልእክት ማስተላለፍ ይቻላል ወገኖች speech pitch tone accent pause verbosity እነዚህ ነገሮች በጽሁፍ ወይም በንግግር የምንገልጻቸው አይነቶች ናቸው ቋንቋ ላይ ወይም ንግግር ወይም ጽሁፍ ላይ ያልተመሰረተ ደግሞ body language facial expression gaze touch distance እነዚህ ነገሮች ያጠቃልላል ለማጠቃለል ያክል የተዋጣለት ኮሙኒኬሽን ችሎታ ማዳበር ማለት በእንግሊዘኛው እንዲህ ብየዋለሁ keep your communication simple and clear ብያለሁ መልእክታችን
قلت إن قلال مهون አለበት ራሳችን ማሳጣት እንችላለን ማጋለጥ እንችላለን እኔ የተማርኩ እኔ አወቅነን ብለን የማይሆን ቃላት ኮምፕሌክስ የሆነ ቃል በማይሆን ቦታ بنጠቀም ሾው ኦፍ ወይም ለጉራ ሊሆን ይችላል ግን ሰዎች ካልተገነዘቡ መተዛዘብ ይሆናል ስለዚህ መመጠን who yemlo kamangar what yemlo mindinno how yemlo indet no mlo the three golden rules badamb asububet kamangar communicate indemtidararagu malekt indemtilawwatu min aynet malekt indemtilawwatu indet yemlo betam ወሳይናቸው እነዚህ ሶስት ነገሮች ኮሙኒኬሽናችን ኮምፕሊኬትድ ካደረግነው ሰዎች እንዳይረዱን ማድረግ ነው ወገኖች ቀላል ለማድረግ simplicity is the art of success ይባላል ስለዚህ ንግግራችን ጽሑፋችን መጠነን አውቀን ለምሳሌ እኔ ምንም ነገር በትምህርት ዓለም ውስጥ እዚግባ በማይባል ሁኔታ ያለውን ሰዎች እንደ አካዳሚክ የማይገባ ቮካቡለሪ ወይም ቃላት ቢጠቀም ትክክል አይደለም ያንን ሰው ላናድደውም ይችላል ይሄ ምንድነው ብሎ ኢንተርፕሬቴሽን በመልእክት መላክና መቀበል መካከል ያለው ችግር ተቀባዩ ያልሆነ ያልተገባ ትርጓሜ ሊሰጥ ይችላል በዚህ ጉዳይ ላይ ግንኙነታችን ሪሌሽንሺፓችን አግባቦታችን ጓደኝነታችን አብሮነታችን ሊደፈርስ ይችላል ስለዚህ መጠንቀቅ ያስፈልጋል በህይወት ውስጥ የተወሰኑ ነገሮች ወሳኝ ናቸው ብዬ አምናለሁ ለራሴ አንደኛው ዲሲፕሊን self imposed discipline ራስን መቆጣጠር መግዛት ማለት መግራት ማለት ወይም ስርዓት ባለው መኖር ማለትም በገደብ ዲሲፕሊን ሳይኖር አንድ ሰው ስኬት ሊያገኝ አይችልም ሌባ እንኳን ቢሆን ዲሲፕሊን ያስፈልገዋል ካልተጠነቀቀ ስርዓት ከሌለው ይጋለጣል ይያዛል የተከበረ ባይሆንም በሌላው ብዙ ውጣውረድ ባለበት ህይወት ውስጥ ደግሞ ልዩ አይነት ስነአትና ስነ ምግባር ያስፈልጋል ሌላው ችሎታችን ድርጊታችን ደግነታችን ማንነታችን የምንገልጽበት መንገድና ዘዴ ወይ ኮሙኒኬሽን የምለው ነገር ሌላ አላማችን አላማ ስነ ምግባርና ስርዓት የአግባቦት ዘዴና ችሎታ ሶስቱ ተደምሮ ስኬታችንን ይወስናሉ ምል እምነት አሉ ሌሎች ብዙ መቶ ሺህ ነገሮች አሉ እነዚህ ሶስቱ ግን ግልጽ ሆኖ መቀመጥ አለበት አንድ ሰው ወዴት ይየርኩ ነው ምን ያደረኩ ነው ከማን ጋር ምን ያደረኩ በምን ዘመን እየኖርኩ ነው ምን ሁኔታ ውስጥ ነው ያለሁት ምን ችሎታ አለኝ እንዴት አግባቦት መፍጠር አለብኝ ከማን ጋር መፍጠር አለብኝ ምንድነው አግባቦት ምን ላወጦ መልእክት ምን መሆን እንዴት መሆን ከማን ጋር መሆን አለበት መቼ መሆን አለበት የምለው ወሳኝ ነውና በጣም እንድናስብበት ያስፈልጋል if you want to succeed in your communication keep it simple and be careful who you communicate with what you communicate and how you communicate እግዚአብሔር ይባርካችሁ የሰማችሁት ነገር ጥሩ ከሆነ መርቁኝ በጸሎታችሁ አስቡኝ የተሻለ ግንዛቤ የሚያስጨብጥ አስተዋይ አስተማሪ አሰልጣኝ ትውልድ የሚኮተኩት እንዲሆን በመርቃታችሁ
በጸሎታችሁ አስቡኝ ከተሳሳትኩ እናንተን የሚያስቀይም ነገር ብናገር ይቅር በሉኝ እኔም ሰው ነኝና ፍጹም አይደለሁም አምላክ ብቻ ነው ፈጣሪ ብቻ ነው ፍጹም ይቅር በሉኝ እግዚአብሔር ህይወታችሁን ይባርክ ዘመናችሁን ይባርክ አንደበታችሁን ይባርክ አይምሯችሁን ይባርክ ህሊናችሁን ይባርክ አይናችሁን ጆሮአችሁን ምላሳችሁን ልባችሁን ውሏችሁን ኑሯችሁን መኝታችሁን ስራችሁን እግዚአብሔር ይባርክ ተባረኩልኝ የሰማችሁት ነገር ጥሩ ነገር ከሆነ እግዚአብሔር በእንቁ በልባችሁ ይጻፍላችሁ ጨርሻለሁ ናቲ ዛሬ ጥፋት አጥፍታል 40 ደቂቃ ሲሆን እንደዚህ አስተውሸን ብያለሁ 10 ደቂቃ አሳልፋለሁ communication skill ላይ ወይም ተግባቦትን እንዴት እናዳብራለን የሚለው ላይ ብዙዎቻችን እናቋለን በእጅት እናይዋለን ለተረገን እንደዚህ ሰፋ ባለ ሁኔታ ሲሰጣን ራሳችንን እናስቀምጥበት ሁኔታ ነውና ብዙዎቻችሁም እዚህ ውስጥ ያላችሁ ብዙ ነገር እንደወሰዳችሁ ከተለያየ አቋያ ዘ 3 golden rules who what how የሚሉት ነገሮች በጣም በነግሮናል ከዛም ባሻገር ደግሞ ቶናችን ራሱ ምን ያህል ተጽዕኖ እንዳለው ከቃላችን ውጪ ደግሞ ድምጽ አልዋንትናችን ፌሻል ኤክስፕሬሽናችን የተለያዩ ነገሮች ያላቸውን ተጽዕኖ እንዲሁም ደግሞ በታማኝነት በግልጽነት መቀመጥ እንዳለበትና እኔ ማውቀው አንድ አባባል ሌዚ ኢዝ ሞር የሚል በጣም ምጥን ግልጽ የሆነ ነገር ሲሆን የተሻለ እንደውም አጣጭ ያረጋል የሚል ነገር አለና ፕሮፌሰር ከልብና መሰግናለን እዚህ ውስጥ ያላችሁም የሰማችሁም እንግዲህ ጥያቄ ያላችሁ መግባት ይቻላል ሰዓታችንን ለመጠቀም ከዛ ስቴት ያለን ደግሞ እንሄዳለን ማለት ነው ጥያቄ ያላችሁ ማይካችሁን ያወራችሁ መግባት ይቻላል ገምቢ አስተያየትም ካላችሁ ክሪቲክም ማድረግ ካላችሁ አንድ 10 ደቂቃ ብቻ ነው የሚቀረን ቶሎ ቶሎ ብላችሁ ያልተፈለቀቀ ያልተቀሰረ ነገር ካለ ጠይቁ 10 ደቂቃ ብቻ ነው ያለን ከዛ በላይ መቆየት አልችልም ዛሬ እሺ ፕሮፌሰር ያው እንግዲህ እኛ መንዘጋው አረጋግጥኩልኝ ነው እንዳሉት ቀርሞም ስለሚወጡ ከዛም ውጪ ደግሞ ሐሳቦችን ማሰጫና ስፔሻሊ ግን አሁን ላይ ቅርሚያ እንደ ቤቱም ምግ ጥያቄዎች ቢኖሩ ጥያቄዎችን ያስተናገድን ደግሞ በዛው እንሄዳለን ሌላ መግባት ቻለሽ ማይክ ፍሪ ነው እሺ እንደምንላችሁ እንደምናመሻችሁ እናመሰግናለን ጥሩ ገለጻ ነበር እኔ ምናልባት እንደ ጥያቄም እንዳስተያየትም ከሆነ ማለት ነው አንዳንድ ጊዜ ይሄ ኮሚኒኬሽን ማለት ነው በልምድ በተፈጥሮ የሚገኝ ነገር ነው ወይስ የምንለምደው ነገር ነው ይሄ እንደ ጥያቄ ይሆንና አንዳንድ ሰዎች በተፈጥሯቸው ኮስተሮች ናቸው ምናልባት ቀድም ኮስተር ነው የሚለው ነገር ልክ ፊት አያብዝም ፊታቸው የሆነ ጥያቄዎችን ለመጠየቅ እሱ ላናግረው አላናግረው ወይ ላናግራት አላናግራት የሚል አይነት ፊት የሚያሳዩ አሉ እና ይሄ ኮሚኒኬሽን ለማድረግ ምናልባት የውስጣቸውን የሚያውቀው እንግዲህ እነሱና አምላ ነው ግን ያንን ከእነሱ ጋር ኮሚኒኬሽን ለማድረግ ይከብዳል እና እነዚህን ሰዎች በምን ሊቀይሩት የሚችሉት ነገር ምናልባት በልምድ ይመጣል ወይስ በመለማመድ ይመጣል ወይ የሚለው አንድ ነው አንዳንድ ደግሞ ሌላው ይህ አሁን ልክ ስናወራ እጃችንን ያልተፈለገ ቦታዎች የምንነካካ ሰዎች አለን አፍንጫችንን መነካካት አፍንጫችንን ጎርጎር አፋችንን መጠራረግ እነዚህ አይነት ነገሮች ከሰዎች ጋር ስናወራ ሚዲያዎች አካባቢ አንዳንዴ ማይከታይዙ የእጃችን እንቅስቃሴ ለሰዎች የሚፈጥረው ተግባቦት እንዴት ሊሆን ይችላል የሚለው ነው እና በዋናነት ግን የሚለመድ ነገር ነው ወይስ የተፈጥሮ ነው የሚለውን አመሰግናለሁ
እሺ ሌላ ከልብ እናመሰግናለን። እንግዲህ አንድ ጥያቄን ጨምርና አስተያየት ጥያቄ ወስደን ወደ ፕሮፌሰር እንመለስ ይሆናል። ሌላ መግባት ናቲ መግባት ቻላለሁ እንድማላ። እሺ ናቲ አመሰግናለሁ ሁሉ ስለተሰጠኝ መጀመሪያ ፕሮፌሰርን ለሰጡን ሰፋ ያለ ማብራሪያ ማመስገን እፈልጋለሁኝ። ያው ያለሁት ኢትዮጵያ እንደመሆኑ መጠን እንደ ሀገራችን ነባራዊ ሁኔታ ነው ለጥያቄዎችን ነው ማቅረብ የምፈልገው። እንግዲህ እኔም እንዳለኝ የስራ ልምድ በስራ ሁኔታ ውስጥ የኮሚኒኬሽን ስኪል ጋር በጣም በሰፊው እኛ ሀገር የሚስተዋል ነው። እንግዲህ እንደዛሬው አይነት ስልጠና ብዙ ሰዎች መውሰድ አለባቸው ብዬ አስባለሁ። እዚህ ላይ ያየሁት እኔ በግሌ ምናልባት ፕሮፌሰርም እንዲመልሱልኝ ነው፣ ባህል እና ሃይማኖት አካባቢ ሊሰራ አይገባም ወይ የኮሚኒኬሽን ስኪል የማህበረሰቡ የኮሚኒኬሽን ስኪል እንዲያድግ? ምክንያቱም አሁን ከዩኒቨርሲቲ ተመርቀው ወጥተው ለኢንተርቪው መጥተው ኢንትሮዲስ ዩርሰልፍ ሲባሉ ውስጥ እግራቸውን የሚያልባቸው ሰዎች አይቼ አውቃለሁ። ራሳቸውን እንግዲህ ኢንትሮዲስ ዩርሰልፍ ማለት አንደኛ ክፍል ወይም ሁለተኛ ክፍል ተምረን ያለፍነው ነገር ነው እና ራሳቸውን እንኳን በአግባቡ መግለጽ የማይችሉ ሰዎች ግን ደግሞ ስራ ፍለጋ ላይ ሲማስኑ እናያለን። እና ይሄ ጋር በሚሞላው ከታች አንደኛ ከማህበረሰቡ ነው ብዬ አምናለሁ። እና ማህበረሰቡ የሃይማኖት ቦታዎች አካባቢ ባህላችን ላይ ምን አይነት ለውጥ ቢመጣ ነው ወይስ ምን ብናደርግ ነው ይሄ ኮሚኒኬሽን ስኪል እንደ ማህበረሰብ ማደግ የሚችለው የሚለውን እንዲመልሱልኝ ነው። ሁለተኛ ጥያቄ ደግሞ አሁን ካለንበት ሁኔታ አንጻር በተለይ ትንንሽ ከታች የሚመጡት ትውልዶች ህጻናት ላይ ድሮ እኛ እቃቃ ምናምን እየተጫወት ከጎረቤት ልጆች ጋር ምናምን የኮሚኒኬሽን ስኪላችንን እያሳደግን አሁን ሰፊም ብዙም የሰው የተሰበሰበበት ቦታ ልናወራም ልንናገር የምንችል ሆነናል። አሁን ግን ይሄ ያለው የማህበራዊ ሚዲያ አጠቃቀም ህጻናት ላይ በተለይ ህጻናት ቤት ውስጥ ከወላጆቻቸው ጋር የማያወሩ ከጎረቤት ጋር ወጥተው የማይጫወቱ በሞባይል እና በተለያዩ በቴሌቪዥንም ሊሆን ይችላል ተጠምደው ነው የሚውሉት። እና ይሄ ነገር በኮሚኒኬሽን ላይ የሚፈጥረውን ኢምፓክት ምናልባት እዚህ ውስጥ ወላጆችም ሊኖሩ ስለሚችሉ የተወሰነ ማብራሪያ እዚህ ላይ ሊደረግ የሚገባውን ማስተካከያ በተለይ ህጻናት ኖሯቸው እንዲያድጉ የሚለውም ለመጠየቅ ነው። አመሰግናለሁ ናቲ። እሺ ወንድም አለም ከልብ እናመሰግናለን። እንግዲህ ሌላም ናቲም ለጠየቃችሁ ጥያቄ በጣም አመሰግናለሁ። በጣም ደስ የሚል ጥያቄዎች ናቸው። ፕሮፌሰር ወደ እርስዎ ልመለስ እና የሁለቱ ጥያቄዎች እንግዲህ ሪፍሌክሽን ሰምተን ወደ ሌሎቹ እንሄዳለን። አመሰግናለሁ። የመጀመሪያው ጥያቄ የምናደርገው ነገር ተፈጥሮ የሚባል ነገር የለም፣ የምንለምዳቸው ነገሮች ናቸው። ሀቢት ይባላል። አፍንጫ መንካት ይሆን፣ ፊት ማኮሳተር ይሆን፣ ፊት ማፍካት ይሆን፣ የተለማመድነው ነገር ነው። አብሮ ከዛ ተጽፎ ከሆድ ውስጥ ጄኔቲክ ሜካ እንትናችን ዲኤንኤያችን ላይ ተጽፎ የሚወለድ ሰው የለም። ተኮትኩቶ በኢንቫይሮመንቱ ባደገበት ባህል ባደገበት ቤት ውስጥ በድብድብ በእርኩስ ሁኔታ ውስጥ ያደገ ልጅ ያንን እርኩስ ነገር ብቻ ነው ኮሚኒኬት የሚያደርገው። ድብድብ እንዴት ተመተት መጣለ ሂድ ፈንክት ተብሎ ምላክ ከሆነ ያንኑ ነው ኮሚኒኬት የሚያደርገው ያ ልጅ። ተገዶ ነው እና ይለምዳል። በቃ ባይወድም እየተለማመደ ይመጣል። በቃ ከዛ ቢካም ሰከንድ ኔቸር መፈንከት እንትን ማለት አንድ ሰው በጥፊ ብለው ወይ በሆነ ነገር ብለው ትንሽ ራቅ ብሎ ድንጋይ አንስቶ ፈንክቶ እንትን ማለት ይለምዳል። እንደዛው ማለት መኮሳተር የምንለማመደው ነገር በተፈጥሮ የሚባል ነገር የለም። ምክንያቱም ወሳኙ እኔ ነኝ። ለምሳሌ በማትፈልጉት ሁኔታ ውስጥ ኮስተር ትላላችሁ። ምክንያቱም አንድ ሰው ገፍቶ ወደ እናንተ እንዳይመጣ ማለት ነው። ስለዚህ ምንም ሌላ እንትን የለውም። ቦዲ ላንጉጅ እንዴት እንደምንጠቀም መቼ እንደምንጠቀም ምለው ነገር ራሱ ባለቤት እየወሳኝ ነው። ለዚህ ነው ማስተር ማድረግ ያስፈልጋል። በልምምድ በስልጠና በመኮትኮት ነው ሰው የተሻለ ነገር የተሻለ ኮሚኒኬተር መሆን የሚችል የተሻለ ተናጋሪ የተሻለ ጸሐፊ
ተሻለ እንትን ነው በልምምድ ውስጥ ነው እንጂ ሼክስፒር አንድ ቀን ተነስቶ አይደለም በዛ ደረጃ አይደለም ብዙ ዘመን ጻፋፊዎችም ዛፋኞችም ብዙ ነገሮች እንደዛ የሆኑ የተለማመዱ ድምጽ የሚያለማምዳለ ኤሌኩሽን ድምጽ ማስተካከል ወንድም ደግሞ እንደጠየቀው እንግዲህ በየትኛውም ሃይማኖት ይሁን በማንኛውም ሁኔታ ይሁን ኮሙኒኬሽን ህይወታችን የሚያገባው ነገር በሙሉ ወሳኝ ሁኔታ እኛ መለማመድ መማር መቆጥቆጥ የራሳችን ጉዳይ በተፈጥሮ ዝም ብሎ ተሰጥቶኛል የሚባል ነገር የለም። ይሄ እንትን ነው የዛሬ ዘመን ደግሞ እንዳስተዳደጉ ነው። ቤተሰብ ስዳድርጎ ካስተዳደገ አንድ ልጅ ስዶኖ ያድጋል። ስነ ስርዓት ባውንደሪ ማወቅ የጊዜ ሁኔታ ማወቅ ለህይወት መዘጋጀት ምን እንደሆነ ማወቅ ማጥናት ምን ማድረግ ዕውቀት መጠየቅ የማይገባው ነገር አባትና እናት መጠየቅ አስተማሪ መጠየቅ የቤቱ ሲሄድ ኦኬ አንድ ሰዓት እንደዚህ ጫወታል አንድ ሰዓት ደግሞ እንደዚህ ታጠናለ እንደዚህ ተብሎ በስነ ስርዓት ካደገ ወርቃማ ሆኖ ይኮተኮቶ ማለት ይኮ ቤት ውስጥ ነው ባይ ዘ ወይ ብዙዎቹ የሚኮተኮቱ እኔ እንደውም 80% ቤታችን ውስጥ ነው የምንኮተኮቶ 20% አናት ከውጭ እንትን የምንላት ይምላልኝ እንግዲህ ልሳሳት ይችላልው በቤት ውስጥ ስርዓት የጊዜ ዋጋ መጫወት መዝናናት ማጥናት እንትን ማለት ብዙ ነገሮች ለይቶ በስነ ስርዓት ሰዓት አስቀምጦለት በዚህ ሰዓት እንዲነው ይሄ እንደዛ ነው ጮህተና ምናምን አይደለም በጦርነት በስነ ስርዓት ከትንሽነት ተጀምሮ ስነ ስርዓት ይቀመጥለታል አለ በለዛ ስዳድጎ ማሳደግ ማለት ነው እኔ ምንም የምለውጠው ቋንቋ የለም ምክንያቱም ስርዓት ካላስ ያዙት ከየት ይወቀ ይሄ ልጅ ቤት ውስጥ ነው ብዙ ነገር ማወቅ አለበት ልብሱን አለባበስ ሽንት ቤት ሲሄድ እንዴት አድርጎ ራሱን መጸዳዳት እንዳለበት ሰው ፊት እንዴት እንትን እንደምል ታላቅ እንዴት እንደሚያስተናግድ እንዴት አድርጎ እጅ እንደሚያስታጥብ እንዴት ነው እግር ማጠብ ምን ጥቅም እንዳለው በረከት ምርቃት እንዳለው ታላቅ ማክበር ጊዜን ማክበር ህይወት ማክበር ገንዘብን ማክበር ብዙ ነገሮች ቤት ውስጥ ተካልተቆጥቆጥ አስተማሪ ይሄ ሁሉ ጊዜ ሊኖር አይችልም አስተማሪ አበበ በሶበላ ጫላጩ በጨበጠ ምናምን ነገር ጫላጩ በጨበጠ እንኳን በአስተምሩ ጥሩ ነው ግን ያው ያስተማሩ አፍሪካ ያው እንደዛ ተበላሽቷል እንግዲህ ምን የሚደረግ አዲስ ትውልድ ተፈጥሮ በልዩ ሁኔታ ካልተቆጥቆጥ ጦረኝነት የሚያበቃልን አይመስለኝም ግን ውስጥ ቤት ውስጥ ሲኮተኮት ነው ሰው ደግነትን ሰላማዊነት ሰውን ቶለሬት ማድረግ መቻቻልን ሰው ማክበር ሰው ክብር ነው የምል ህይወት ክብር ነው የምል ራስ ደግሞ ለህይወት መዘጋጀት አለበት ሰው ልጅ ነው የምታገለግለው እኔ የተነገረኝ እኔ የተኮተኮትኩበት ሰው ልትጋፉ አንድ ቀን ተምረናል እኔ ስልጣን አለኝ ብላችሁ ሰው ልትበድሉ አይደለም እግዚአብሔር ያያችኋል አንድ ፈጣሪ ህሊናችሁ ፍሩ ተብዬ ነው ያደግኩት ስርዓት ለህዝባችሁ ለምድርቷ አልቀሶ አንቡ እንዴት ትስቃላችሁ አይቀለድም ብዙ ችግር አለ ብዙ ነገር ይጠበቅባችኋል ተብዬ ማለት ሐላፊነት ከራስም በላይ ስለራሳችን አይደለም ስለሰው ልጅ ስለሀገር ስለህዝብ ደግ መሆን አለብን ማሰብ መቻል አለብን ለትውልድ ማሰብ አለብን ብቁ መሆን አለብን ራሳችን በየቀኑ መቆጥቆጥ አለብን መጣር አለብን የምል ይሄ ቤተሰብ የሚቆጠቁት ከዛ የዛሬ ልጅ እየተባለ አሃ የዛሬ ልጅ ከቀበሮ ጋር ነው የሚያድገው ይሄ ልጅ ከጅብ ጋር ከአሳማ ጋር እናትና አባስር ያደገ አይ የዛሬ ልጅ አይሰማም እንዴ እንዲሰማ አድርጎ ማሳደግ ነው ያልተቆጠቆጠ ምን ነው ያልተዘራ ከየት ይምጣ ህፃን እኮ ገና በልጅነቱ ደግነትን ሰውን ቶለሬት ማድረግ ሰው ክብር ነው የምለው ምርጥ ዘር ካልተዘራበት ሰላማዊነትን ለሰው ህይወት ዋጋ መስጠት ሰውን አክብሮት ለፈጣሪን መፍራት ይሄ ካልተዘራ ከየት ልታመጡ ነው ያልተዘራ ወይም ደግሞ ገለባ ዘርታችሁ
فري لتسبسبوا تشلوم انشلم انيم غلبا زريچه بزو غوترا طيف يمطالينال مالت انشلم لجوچي لاي مرط زرد هاي يلد فارايتي سيد اوف اكسلنس سو اكبر لسو ماس زم برو هي راس ودادنت ي ي ي انسيسا درجه سايون የሰውነት ደረጃ ሰው ክብር ክብር የሚባል ነገር ባይ ዘ ወይ በኮሙኒኬሽናችን ውስጥ ስለ ሰው ክብር መጠንቀቅ አለብን በአክብሮት ነው ኮሙኒኬት ማድረግ ያለብን ይሄ ከልጅነት ካልተዘራ ምንም ነገር መንገድ ሳያሳዩ ሳይኮተኮት ለቀጥ አይ እስኪ በቃ ዝም ይበልልኝ ሞባይልን ልስጠው አይ ተለክሶ ሞባይል አይሰጥም በፍጹም ስድነት ነው እንዴ እኔ ነኝ የምወስነው እንዴት ለምንድን ነው በማንም ሁኔታ በማይገባ ሁኔታ ሞባይል ወይ የሆነ ነገር መሰጠት የለበትም ስርዓት ማወቅ አለበት ያ ልጅ ባለስልጣን አይደለም እኛን መንገድ ማሳይ ስርዓት ማወቅ አለበት ግዜና ሁኔታ በግዜው የምጫወተው ሴት ይደረግለታል ምዝናናበት ሙዚቃ መሳሪያ ቤት ካለው የምጫወትበት ምን የሚለማመድበት የሚያጠናበት የሚተኛበት ሰዓት ራሱን ማጽዳት አልጋው ማንጠፍ ራሱን በደም መንከባከብ መቻል ገና ከትንሽነት መጀመር አለበት እሄ ካልተዘራ ከየትም ሊመጣ አይችልም ለማለት ነው እንደሜ ምክንያት ያሳበቡ የዛሬ ዘመን ይሄ ሶሻል ምናምን እየተባለ አይሰራ እኔ በቃ እንደተቆጥኩኝ ሌላ ነገር መሆን አልችልም ያ ተዘራቢ ነገር ነው የዘራው ያበዛው ያለው ሰው ክብር ነው ከመለው ደግ ሆኖ ለሰው አስብ ከመለው ነው እና ይሄን መስላል አንድ ሁለት ጥያቄ ወሰድና እንጨርሳለን እሺ ፕሮፌሰር ከልብና መሰግናለን እንግዲህ ለተፈጠው ምላሽ እሺ እንግዲህ ዳይመንድ ይመስላልሎትን አንድ ሁለት ጥያቄዎችን እንቀበልና ከዛ በኋላ የምናሰናብትም ይሆናል ወደ ሌሎችም እንመለሳለን አንድ ሁለት ጥያቄዎችን እንቀበላለን እንግዲህ ጥያቄ ያላችሁ መግባት ይችላልላችሁ በመሃል ደግሞ ማይክ እየከፈታችሁ ያላችሁ እናልባት እድሉ ማግኘት ጂቲ ሙሌ ድሪምስ ሐሳብ ካለክ መግባት ይችላል ካልሆነ ማይክ በመሃል እየተንቀሳቀሰ ከፈተ በመዝጋት ተባበሩን ሐሳብ እንደዚህ ጥያቄ ደግሞ ያለው መግባት ይችላል ማይካችሁን ያበራችሁ የተሰማችሁን ጥያቄ መጠየቅ ይቻላል አሳብ አስተያየት እንደዚህም ጥያቄ መቀበል ይቻላል ፕሮፌሰርም ከመውጣታቸው በፊት ያው እንግዲህ ጥያቄያችንን ማስተናገድ እንችላለን እሺ ያው ወደ ፕሮፌሰር ማጠቃለያ ከመሄዳችን በፊት በትጋሚም እንግዲህ ማይካችሁን እየከፈታችሁ ጥያቄም ያላችሁ ግርም ያላችሁ ፓስቱም ካለ መግባት ይችላል ለዩቱ ሌሎቻችሁም ሐሳብ ጥያቄ አስተያየት ካላችሁ መግባት ይችላል ማይክ ፍሪ ነው እሺ ማለት ሙሌ ቢኒ አይ ቲንክ ክፍቶ ነው ታይቶኛል ምናልባት ቢኒ ቀደምና ወደ ሙሌ እንሄዳለን መናገር ከፈለክ ማይሽክራው እሺ ከልብ አመሰግናለሁ ናቲ ፕሮፌሰርም ከልብ ነው ማመሰግነው ይሄ ነው መሰለ ወተት መሰለ ቆንጆ መልእክት ነው እናያስተላልፉ አንተ ልበል ወንድምነት ስለመጣ ማለት ነው ፕራይቬት እስካሁን ድረስ ማለት ይዘነው የመጣ ነው የራሳችን አመለካከት አለ ብዙ ጊዜ ከ18 ዓመት በላይ የሆኑ ወጣቶች ከዛ በታች የገነቡትን ማንነታቸውን አፍርሰው ለመስራት በጣም አስቸጋሪ ነው የሚሆነው እና የኮሚኒኬት እንትን ልምዱ የሌላቸው ብዙ ጊዜ በፍርሃትና በዝምታ ውስጥ ራሳቸውን የሚሸሸጉ ሰዎችን እንዴት ከእንደዚህ አይነት ሁኔታ ውስጥ መውጣት ይችላሉ የሚለው ነገር ትንሽ እንትን ቢላይ ደስ ይለኛል
እሺ ወንድማችን ከልብ እናመሰግናለን። እንግዲህ አንድ ጥያቄ እንቀበልና ፕሮፌሰርም ስለሚወጡ ወደ ሳቸው እንሄዳለን። ምናልባት ሙሌ ቅድም ታይቶኛል አይ ቲንክ መግባት ይችላል ወንድማለም ነው። ስሜ ደረጀ ስሜ መግባት ይችላል። ምናልባት ሙሌ ማይክ ዝግ ነው መቀጠል ይችላል ወንድሜ። እሺ ፕሮፌሰር ዲባባ እንግዲህ ዛሬ ላይ በዚህ ሶሻል ኔትወርክ ላይ ሳይመጭ ማለት የሁለተኛ ጊዜ ሊሆን ይችላል። ከሳቸው ጋር በጣም ብዙ ጊዜ ዲስከሽን አድርገናል። በጣም ደስ የሚል ነገር ነው። ኢቭን ኢፍ ላይክ ፐርሰናሊ አውርተን ነበር ከፕሮፌሰር ዲባባ ጋር። በጣም ማከብራቸው፣ በጣም ትልቅ ሰው፣ በጣም አንታብ የሆነ ሪሶርስ ያላቸው ቪዲዮስ ለያንግ ጀርኔሬሽን ደግሞ በጣም ትልቅ ነገሮች ፎርዋርድ የሚያደርጉ እና አሁን ላይ አከብራቸው ነው። አሁን ላይ ፎርዋርድ ማድረግ የሚፈልገው ትልቅ ሪስፔክት እንዳለኝ ወጣቶች ትልቅ አስተዋጽኦ ላይ ክፍልዋድ እያደረጉ ያሉ ናቸው እና ትልቁን ምስጋና ለማቅረብ ፈልጋለሁ። ወደ ጥያቄው ስመጣ ምንድነው ሴሽኑ ምናልባት ከዘገየን የገባት በዚህም ሴሽን በሳቸው ኢንቪቴሽን ነው የገባት እና ምንድነው ዴቨሎፒንግ ኮሚኒኬሽን ስኪል የሚለው ላይ ነው ሀሳብ እየሰጡ የነበሩት ፕሮፌሰር ዲባባ እና ይህንን ዲቨሎፕ ኮሚኒኬሽን ስኪል እንዴት ነው ከማን ጋር ነው ኮፓፕ አርጎ ነገሮችን ላይክ ፎርዋርድ እናደርገው? እንዴት ነው ከሰዎች ጋር ላይክ ኮፓፕ አርገን ነገሮችን ፎርዋርድ አርገን ጅስ የሆነ ዋይዝ ነገሮችን ስናወራ ወይም ደግሞ ስንቀጥል ወይም ደግሞ ነገሮችን ለወደፊት ስናወራ በተለያየ ምናልባት ይህንን ዲቨሎፒንግ ኮሚኒኬሽን በተለያየ ዳይሜንሽኖች ላይክ ልንጠቅሳቸው እንችላለን። ግን በየትኛው አስፔክት ነው ብለን ስናስብ በተለያየ አስፔክቶችን ላይክ ፎርዋርድ ልናደርግ እንችላለን። ግን ምንድን ነው ፖይንቱ ብለን ስናስብ የተለያየ ፖይንት ቢሆንም ግን እንዴት ነው ዲቨሎፕ የሚያደርገው ሲባል ምናልባት ከእሳቸው ጋር የተለያየ በእንደዚህ አይነት ኮንዲሽኖች ላይ የተለያየ ሀሳቦችን ማዳረግ ያለው ምንድነው ሲጀመር እንደዚህ ዲቨሎፕ የሚደረገው ኮሚኒኬሽን ከቤተሰብ ነው። ከዛ ሲቀጥል አባባል ቤተሰብ ጓደኛ እያለ ይቀጥላል እና ጉድ የሆነ ኮሚኒኬሽን ስኪል ዲቨሎፕ የሚያደርገው መጀመሪያ መሰረቱ ምንድነው ቤተሰብ እያስባል። ሶ እንደዚህ አይነት ነገሮችን ዲቨሎፕ ለማድረግ መጀመሪያ ፍቃደኝነቱ ትልቅ የሆነ ሀሳቦችን ትልቅ የሆነ አመለካከቶችን ብረን ለማድረግ መጀመሪያ ቤተሰብ ይቀርጻል ብዬ አስባለሁ እንደኔ ፐርስፔክቲቭ ቪው። ሶ ፕሮፌሰር ዲባባ እንደ ሀሳብ ለመስጠት ያህል ነው እና እጅግ አከብራለሁ፣ አመሰግናለሁ ለማለት ይህ ከልብ እናመሰግናለን ወንድሜ። አይ ቲንክ እኔም ሳይክም በዚህ ላይ ብዙም እንትን አይደለም። በቀጣይም በሚኖሩ ፕሮግራሞች ላይ እንግዲህ አብረን እንደምትሆን ሙሉ እምነት አለኝ። እንግዲህ ወደ ፕሮፌሰር ቀጥታ የምንሄድ ይሆናል። እንግዲህ ለጥያቄዎቹ ሪፍሌክስ በማድረግ ፕሮፌሰርም ጠቅለል አድርገው ደግሞ መጨረሻ ላይ ሀሳቦትን አስቀምጠው ሌላ ፕሮግራምም ስላለ እንግዲህ ሰዓቶትን ስለተሻማንም ይቅርታን ጠይቃለን። ወደዛ መሄድ ይችላሉ ማለት ነው። ፕሮፌሰር የሚሰማ ከሆነ ደርሶ ልምጣ። አዎ ከመጨረሻው ልጀምር። ስሜ ደረጀ እንደተናገረው ብዙ ነገሩን ቤት ውስጥ ነው የምንኮተኮተው። ከዛ እያደግን ስንሄድ በእውቀት በግንዛቤ ማለት ትንሽ ሆነን የምናነበው የታወቀ ነገር ነው። የምንወስደው ዶዜጁ የታወቀ ነው። ግን እያደግን ስንሄድ እያሰፋን ነው የምንሄደው። ጥሩ ነገሩን የማንበብ ልምድ፣ የጽሁፍ ልምድ እኔ ልንገራችሁ፣ በጣም ህፃን ሆኜ ለአጎቴ ደብዳቤ ስጽፍ አጎቴና አባቴ ለመለየት በጣም ብዙ ጊዜ ፈጀብኝ። ገና ብጡሌ ልጅ ሆኜ ይድረስ አንዳንዴ ይድረስ ለአጎቴ አንዳንዴ ይድረስ ለአባቴ ላለው ገና እኮ ምን ልበላችሁ 3 ዓመት 4 ዓመት እንደዛ ሆኜ ነው የምነግራችሁ። ከዛ ቀስ እያልኩ ደግሞ እንግዲህ ያው ዛሬ አለ እንደዛ ነው። እስኪ ደብዳቤ ጻፍ እያለ አያቴ እኔ ሄዳለሁ ልጄ ጋር ለአጎቴ ማለት ነው፣ የመጀመሪያ ልጁ ነው ለአያቴ። እና ደብዳቤ ስጽፍለት በጣም ደስ ይለዋል አጎቴ። አንዳንዴ ይድረስ ለአጎቴ አንዳንዴ ይድረስ ለአባቴ ይላል። አያችሁ፣ በጽሁፍ
አጎቴ ምን እንኳቃለ እና ይሄ ነው እያደግን ነው ምን ነው እያሰፋን እና መጨረሻ ደግሞ ለንገራችሁ እያደግኩ ሲሄድ ደግሞ እንደ ጠበቃ ክሱላ መጻፍ ጀመርኩ አቴ መክሰስ እኔ ብዙ እየለፋው ያለፉትን ከኔ 5-10 ጥፍ ይከፍላቸዋል እኔ ለፍቼ ኮትኩቺ አሳደጉት ቡርቱካን ደሞ ምን ብዬ አሳድገው ቆፍሬ ምን አድርጌ እኔ ሱሙኒ ነው መሰጠኝ ለሌላ 2 ብር 3 ብር ነው የሚከፈለው ይሄ ተገቢ አይደለም ብዬ እንደ ኤምፕሎይመንት እንደ ሰራተኛ አሁን የኤምፕሎይመንት ሎ የሚባላል እንግዲህ ታያችሁ ትንሽ ደሞ ከፈሰል ወደዛም ደረጃም የሚታደግበታልና አንተ በጣም ደስ ይለዋል እንዴ እዚህም ደረጃ ደረስክልኝ ገና ትንሽ ይሄም በትንሽነት ነው የምነግራችሁ ይያደግን ነው የምንሄደው ክፋት ሳይሆን ጥሩ ነገር በቃ ለመብት መቆም ኮሙኒኬት ማድረግ እና አይ ለምን እንደዚህ አደረክ ተብዬ አልተቆጣም በጣም ደስ ብሎ ታዴ በቃ ጥሩ ጠበቃ ጥሩ ሎየር ሆናል የምለው ነው በቃ በመብት ጉዳይ በደንብ አውቃል ይገባሃል ሰው ክብሩ መሆኑን የለፋበትን ዋጋው ማግኘት እንዳለበት ይሄ በጣም ድንቅ ነው በቃ እንዴ ትልቅ ሆናል አንተ ትልቅ ሆኖ የምትሆነው ያለ ነው ስለዚህ እቤት ውስጥ በተኮተኮት ነው እንትን ያሳፋን ያሳደግን ነው እሄ አልተዘራ እንግዲህ ከየት ይምጣ እና ኮሙኒኬሽን እቤት ውስጥ ኮሙኒኬት አታደርግ ዝም በል አይ ዝም የሚባልበት ጊዜ አለ እንግዳ ፊት እንግዳ ሳይኖር ጥያቄ መጠየቅ አባብዬ ይሄ ምንድነው ማማ ይሄ ምንድነው ብሎ መጠየቅ መለየት መገንዘብ መጣር መበረታታት መኮትኮት አለበት በኋላ ደግሞ ያደገ ሲል በትምርቱ በሚያነበው ንባብ በውሎ ያሳደገ ይሄዳል ለዚህም ደግሞ ውሎ አሳምር ይባላል ውራችን የማናሳምር ሰዎች እንግዲህ የሚገኘው ውጤት ይሄን ይመስላል እግዚአብሔር ይባርካችሁ ቢኒ ካደጉ በኋላም መኮትኮት ይቻላል እንደ ፍቃደኝነታችን አንድ ሰው ቋስ ገድዶ ዲባባ ሆይ ሌባ ሆን ማጅራት መጪ ወይ አጥፊ ሀገር የሚያወድም ይሄ ሰው ልጅ ጣላት ሁን ብሎ ማስገደድ አይችልም ገንዘብ ሊሰርቅ ይችላል የኔን ሀብት ለወስድብኝ ይችላል አንድ ሰው አስገድዶ እርኩስነትን አስተምር እንደዚሁ ኮምፒተንት መሆን ኤክሰለንስን እንደ ሀቢት ተለማምደን ማቹር የሆነ ብስለት ያለው ግንዛቤ አስተዋይነትን መኮትኮት ይቻላል ፍቃደኝነቱን መኮትኮት አልፈልግም ካለ በቃ በዛው ይቀጭጫል መኮትኮት አለብኝ ማወቅ አለብኝ የትምህርት እድልም ባገኝ ዩኒቨርሲቲ ደረጃ ባይደርስ የተማረው ጋር ጠጋ ብሎ እስኪ አስተምረኝ እስኪ እንደዚህ ነገር ፍቅር አለኝ ውስጥ ያለና ያጻጻብ ዘዴዎችን ንገረኝ እስኪ አንተ ስነ ጽሁፍ ተምራሃል አማርኛ ስነ ጽሁፍ የእንግሊዝኛ ስነ ጽሁፍ ተምራሃልና እኔ ዩኒቨርሲቲ እጄ ይሄን ነገር ለመኮትኮት እድል ስለሌለኝ እስኪ አስተምረኝ ትንሽ ነገር አሳየኝ ብሎ ራሱን እንትን በቃ በዝቅ ሃምብሊ with humility እባክን ብሎ ያ ሰው ጊዜ እንኳን ባለው ቢጨቀጭቀው በቃ ብሎ አንድ ቀን እሺ በቃ እንዴ ሰኞ ሰኞ እንደዚህ እንትን ላለው ብሎ ሊሰጠው ይችላል በቃ desperate ሆነን ስንጨቀጭቅ አንድ ሰው ኮትኩቴኝ እባክን እባክን እኔ እንዳንተ እድል አግኝቼ በስነ ጽሁፍ ልቅ መሆን አልቻልኩም ግን እንደዚህ ነገር ውስጥ ያለ አሳየኝ እስኪ ደብተርና ወረቀት ይዞ ቁጭ ብሎ እዛ ሄዶ እግሩ ስር ቁጭ ብሎ በቃ ሰኞ ሰኞ እስኪ አሳየኝ ብሎ ማደግ መኮትኮት ይችላል እንድዚሁ ነው በተለያየ ነገር ዛሬ ደግሞ ብዙ የሚያግዙን ነገሮች አሉ ዩቲዩብ አለ መጻፍት እንትን አድርጎ የተለያየ ነገሮች ላይ መሳተፍ በመሞከር በጥረት እኮ ነው የሚገኘው ኤክሰለንስ ዝም ብሎ ሰው ተኝቶ ዝም ብሎ ጊዜውን ያባከነ አይሆንም ሰው የሚኮተኮተው እየጎበዘ እየጣረ ነው እና
በማንኛውም እድሜ መለወጥ ይቻላል እኔ መጀመሪያ ልንገራችሁ የመጀመሪያ ዲግሪን ሶልድ እንትን የከፈትክ ሰው አለ ባክን ጂቲ ሙሌ ባክን ዝጋው እሺ ፕሮፌሰር በጣም ይቅርታ ምናልባት ሙሌ ቀድመም የነገርኩኝ ነው እባክህ እንደዚህ ቪዲዮን ከፈት ልንዘጋ አሪፍ ነው ያከፈት ነው ይቅርታ ፕሮፌሰር መከተል ይችላል አዎ መጀመሪያ በመጀመሪያ ዲግሪን ሲመረቅ ከ86 አመት እድሜ ካላት ሱ ከመትባል ሴት ጋር ነው የተመረቁት ለምንድነው ከኛ ጋር የምትፎካከሪ ይያልኳት እኔ በጣም ትንሽ ልጅ ነበር አይ የልጅ አት ማለት ነው ልጆች ፖስት ሞደርን ላንጉዌጅ ነው የሚያወሩት አይ ዋንት ቱ ካች አፕ ዊዝ them ከነሱ ጋር ካች አፕ ላድርግ ብላ በ86 አመቷ ከኔ ጋር ትመረቃለች እና ቱ ካች አፕ ያለችው ኮሙኒኬት ለማድረግ ከነሱ ጋር በቃ የተራቀቀ የፖስት ሞደርን ፖስት ፎርዲዝም የሚባለው ነገር በጣም ሶፊስቲኬትድ የሆነ ኢንተሌክቹዋል እንትን ስሉ ከነሱ ጋር ካች አፕ ላድርግ አያችሁ እድሜ አይገድብም አንተ 18 አመት ትላለ በ86 አመቷ ከአት ልጅ ጋር ኮሙኒኬት ለማድረግ ይሄን የወሰነች አሮጊት አዛውንት በጣም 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 ሮል ሞዴል የሆነች እና ጉብዝናውን ስትገልጽ 7 ፎቅ በስቴር ትሄዳለች እኛ ሊፍት እንጠብቃለን እና ጠንካራ መሆኗን ጤነኛ መሆኗንም ኮሙኒኬት ታደርጋለች this is amazing ስለዚህ anytime መኮትኮት እንችላለን እግዚአብሔር ባርካችሁ በጣም ይቅርታ ትንሽ ከእናንተ ጋር ቢቆይ ደስ ይለኛል መሄድ አለብኝ ተባረኩልኝ ደህና ደሩ ፕሮፌሰር ከልብ እናመሰግናለን እንግዲህ ዛሬ መጣው በዲቨሎፒንግ ኮሙኒኬሽን ስኪል ላይ ለሰጡን ሐሳብ አስተያየት እንደዚህም ደግሞ ሰፋ ባለ ሁኔታ ያስጨበጡን ነገር ከልብ እናመሰግናለን በጣም ትልቅ ነገር የሚያሰር ነው ከደሙ ሪፍሌክሽን ያነሳችሁ ጥያቄ የሚጠይቃችሁ ሁላችሁም ከልብ እናመሰግናለን